gata, o sume sai, o sume zine, amel kale. Safana salam befekadu. Safana salam befekadu. Kita gerni metaho. Kadisaba. Kadisaba. Andit meta. Yemetaho tukwan ka ziga lechetina, gineswar lemi yemetachin. እሺ የመጣው ታጋዳሚ አንድ ቀን ጎረቤታችን አንድ አባት ሞቶ ቀብር ለንቀብር ሄደን ረጅም ጊዜ ከአገር ይወጣ አንድ ጎረቤት ነበር እንግሊዝ ሀገር የሚኖር እሺ አማኝ ነው እና ቀብር ላይ ተገናኝተን ያለኝን ኮንዲሽን አያና ቀጥቀጥ ነበር በጣም ሰውነት የተቀየረዋል በልጅነቴ ነው የሚያቀኝ እና አይቶኝ በቃ መለወጤ በጣም ገርሞት ለቤተሰብ ሄዶ ነገር እሺ ምን ሆኖ ነው እንደዚህ የሆነው ምን ይሆናችሁ ነው የውሉ ቤተሰብ ይያሉ እንደዚህ እስከሁን ድረስ መጣጥቁት ብሎ ይላልች ሁኔት የነገራ ታማይናት ለምን እንደው ሰውነት የተለወጠው በጣም ተጣ ነበር በጣም ከሚገባው ላይ እንደዚህ የሚባል መጣጣ አይደለም ምን ምንድን ነው መጣጣው አልኮል ነው መጣጣው በቀን 3 ጊዜ ነው መሰክረው ጧት 12 ሰዓት እነሳለሁ ምግብ አልበላም የመጀመሪያውን ዙር 3 ሰዓት አካባቢ ሰክራለሁ ገባለሁ ወደ ቤቴ እስከ 5 እስከ 6 ሰዓት ተኛለሁ ከዛ በኋላ እንደገና እነሳለሁ ተጣጣለሁ ተሸከሙኝ ይገባሉ ማታ ወደ 10 ሰዓት ይገባሉ የመጨረሻ የሰክረ ይገባሉ በቀን ስንት ነው የምትሰክረው 3 ማን ቤት ነው የምትገባው ቤቴ እናትና አባቴ እናትና አባቴ ቤት እናትና አባቴ በህይወት የለም እናቴ ከሞተች በህይወት አላቃት እናቴ በልጅነቴ ነው አባትስ አባቴ እንኳን ካደኩ በኋላ ነው የሞቱት እህቶች አሉክ አዎ መታሳደገኝ እህቴ በጣም ወዳት እህቴ ማን ያሳደገች እህትክ ነች ማሚ ምላታ ማሚ ነው የምትላት ማን እየተሸከመ የሚያስገባ? ያ ጓደኞች ጓደኞች እሺ እህት ሰክረስት ገባ ምን ትላለች? ታለክሳለች ለስንት አመት ነው እንደዚህ ኖራችሁት? እኔ 81 አመት ምረት ነው ማጨስ መቃም መጠጣት የጀመርኩት ከያዲ ሁሉ ነው በድሜ ትበልጣለህ ማለት ነው ባለቤቴ ጋር ከተፋተው በኋላ ነው በቃ ማደገኛ ሰከረ አልኮሊስት የሆንኩት ልጅ አለ? ሁለት ልጅ አለኝ ከሷ እነሱንም ተውክ አው ግን ያው ደብረዘይ ልጅ ናት አሁን እሷ ሌላ አግብታለች ልጆች ክረምት ክረምት እኔ ጋር ነው አንተ ጋር ይመጣሉ ክረምት ክረምት አው ኤምባሲ ስራ ነበር በፊትም ስራ ኮንድ ሚጋይ ኮንስትራክሽን ስራ እዛ ኤምባሲ ውስጥ ራሱ ደብቄ ገባ ነበር ያው ካልተጣው ሰውነቴ አረቄ አው ሰውነቴ ስለማይሰራ ኤምባሲ ውስጥ በመገብ አሁን እዚህ ከመጣ በኋላ ምን ስም ሳስተምር ምን አንደርስታንድ አረክ በቃ መጠጥ ማለት ያው ቅድም ሱስ እንዳልከው አይደለም እጅግ በጣም አደገኛ ንቀርሳ የሆነ በሽታ ነው ክፉ በሽታ አዋራጅ ነው አዋራጅ እኛ ከሚገርም ነገር አንድ በህይወቴ የማረሰው ነገር ከጓደኛዬ ጋር አንድ ጊዜ እንደዚህ እየጠጣን ሰፈር መንደር ጠላ አለቀና ሌላ ቦታ ጠላ ስንፈልግ አንድ ጓደኛ ሳምባጭ ታሞ ካክም ቤት መዳን ተቀብሎ ሲመጣ አገኘነውና ሰላም ብለነው እንዴ ነው ተሻለ ምናምን ብለን ካለፈው በኋላ አደገኛ ሱሰኛ ነው የኔም ጓደኛ ምናለ እንደሱ ሳምባ ይዞንኛም እንደዚህ ባረፈነና ሰውነታችን በተቀየረ ያ ነገር በህይወቴ ያረሰው ከሚገርም ነገር እሱ በተመኘው ግን እኔ ከአንድ ሁለት አመት ከሶስት አመት በኋላ አደገኛ ሳምባ ይዞኝ የግራ ሳምባ ሙሉ ለሙሉ አልቆ ያለኩበት ሆስፒታል ሄደ። ተመኘ ማለት ነው ሳምባ ያዘው ያታመመ ሰው አይተ እኛም እንደሱ በሆነና በተለወጠናል። ሰምሩት ፈልቂያታ ሱመሳይ ወሱላሲ በጣም ወድሻለሁ ማሚ ይሄን ያለ እድሜን ልክን የኔ ልጆች ነው ስታሳድግ እንትና እጅግ በጣም በድየሻለሁ ይቅርታ ካሁን በኋላ ክስሻለሁ በዚህ ጊዜ እኔ እንደዚህ ያልኩኝ ይሄን ያህል ጊዜ እነሱ ምን ያህል ተማራቸው ነበር ይያለች ታለክስብኝ ነበር ልጆችክ እንደዛ ስትሆን ሲያዩ ምን ይላሉ ያለክሳሉ አንድ ከሌላ መወለው ልጅ አለኝ አንድ የመጀመሪያ ልጅ አሁን ሹፌር ነው ከመጠጥ ቤት ድረስ መጥቶ ያለቀሰ ይዞኝ ይወጣል የስንት አመት ልጅ አለክ አሁን 22 አመት ምናምን ነው ሹፌር ነው እኔ ብቻ በሆን ኢየሱስዬ ኢየሱስ ለብ ማን ነው ስምሽ እኔ እናት ቆንጅዬ ነሽ ደሞ ቀኑን ሙሉ እዚህ አንዴ ስንጮብሽ አንዴ ስንዘል ቁጭ ብለሽ ነው የምትማሪው ክብር ለርስ እሱ ነው ምን ላርግ ጌታ ነው ታናሽ ወንድሜ ነው የመጨረሻ 15ኛ እኔ 15 ታላቅ የ66 አመት አዛውንት ነኝ መልካም ወጣት ሊማሩ ባጅ አለው ቲሸርት አለው እንዴው የዛሬ አመት መጥቻለሁ ድጋሚ ዘንድሮ መጣሁ እስካሁን ካስተማርኳቸው በጠቅላላ መልካም ወጣት ብቻኛ አርሶ ነው ታጨብጨቡላቸው
እሺ ትንሽ እንገሩኝ ስለሱ። እሱ በቃ የኔ የመጀመሪያ ልጅ 6 ወር ነው የሚበልጣት። በድሜ በድሜ አዎ። እና እንደምታዩ ዛሬ እንደውም ኢየሱስ ጌታ ይሄንን 5 ቀን ወዙ ተመልሶ መልካም ሰው ሆኖ ትራንስፖርት ላይ አባባ ነው ምክንያቱም አይችልም መቆ እዚህ ጋር ቁጭ ብሎ አባባ ብሎ ያስቀመጡ። ዛሬ ግን ተመልከቱት። ክብር ለመድኃኒዓለም ይሁን። ቆይ ካልጠጣኝ ከተከታል ወይ ጉድ እንከተከታል ባትለኝ ነው የሚሻለው። እና አሁን እሺ ይሄን 5 ቀን እየሳስተምር እንዴት ሆነ? በቃ ጌታ ኢየሱስ ክብሩን ይውሰድ። ከዚህ በላይ ምስክርነት ምን አለ? አንተ ራስህ እኮ ጌታን አመስግን። በቃ አልክኮ እኔ ተሳክቶልኛል። ከዚህ በላይ መሳካት ምን ይሁን? ምን ይምጣ? ምቀኛ የፈለገበት መርጦ መደፋት ይችላል። ተሳክቶልኛል። የኔ እናት ነው አንድ ጥያቄ ልጠይቅሽ። ይሄ መልካም ወጣት ትክክል አይደለም መቅረት አለበት የሚሉ ሰዎች አሉ። እናቴ አንቺ ምን ትያለሽ? መፍዙዝ ጧት ጠንቧ ማለት ይችላል። ባለው ባለው ክብር ለእግዚአብሔር ይሁን። የዛሬ አመት ሴት ልጅን የመጨረሻ ልጅን ይዤ መጣሁ። ተምሬ ሲሄድ አሁን ቤት ውስጥ ላሉ እናቶች ነው ምስክርነት የምሰጠው። መንፈስ ቅዱስ ቤት ቀድሞ 3ኛ ልጅን ሰርቶ አስተካክሎ ተማሪ ሆኖ ትምህርት ያቋረጠው ልጅ መልካም ልጅ ሆኖ መልካምን መልካም ወጣት እዚህ ስለመጣ ብቻ ነው። እቤት ኢየሱስ ክርስቶስ ቀድሞ ሥራ ሰራ። ሃሌሉያ። አሁን ደሞ ማሚ አጎቴን ይዘሽ ስትሄጂ ሸሚዜን ይዘሽ ሂጂና በዘይት አስነክሪ አለኝ። አንተ ዮኒ ጋ ዘይት የለም ስለው ዘይት እኮ የዚህ ዘይት አይደለም ስለው የመንፈስ ቅዱስ ዘይት አስነክረሽ አምጪ አለ። ባይሆን እኔ ባይሆን ደስ ያለኝ እኔ እናት ዮናታ ጋ ዘይት የለም አልሽው አይደል? አዎ ቋን አልሽው። አዎ በጣም ደስ ብሎኛል። እና 5 ቀን ሳትጠጣ በመቆየት ምን ተሰማ? የመጀመሪያ ቀን አስቸግሮኛል የእውነት ለምን? የመጀመሪያ ቀን ሳስተምር በዛ አረዘሙ ይሄ ልጅ አልክ? አይ ያው በቴሌቪዥን እየተከታተልኩ ስለነበረ እንደውም አሁን ቅዳሜ ዕለት የመጨረሻ ስራ ሰርቼ ነው የመጣሁት። ኤምባሲ ስራ ሰርቼ ነው የመጣሁት። የመጨረሻዋን ሰዓት ብዬ እዛ እንቅፋት ምላት መዝናኛ አለች የመጨረሻዋን ሲጋራም የመጨረሻዋንም ድራፍት እዛ ጠጥቼ ነው የመጣሁት። እኔ እኮ ሱሰኛ መጨረሻ በሐዘን ነው የምትሰነባበቱት አይደል? በቃ ካሁን በኋላ መቀረ ወዳለው ክፉ አይንካ። አንተ ከዚህ በኋላ የቀረውን እድሜህን ቀና ብለህ ቤተሰቦችን እየመከርክ ጓደኛ ወጣቶች እየለወጥክ ነው መኖር ያለብህ። ያዝ ኢየሱስ ለብቻዬ